ካዛንቺስ ልዩ የቅንጦት ሕይወት ይጠብቅዎታል። ከቤተ መንግስት ጥቂት እርምጃ ርቆ በካዛንቺስ እምብርት ላይ እጅግ ዘመናዊና ምቹ የመኖሪያ ስፍራ እውን እየሆነ ነው። ይህ ታላቅ የግንባታ የነገ ህልምዎን ዛሬ እንዲኖሩበት የሚያስችል ልዩ አጋጣሚ ነው። ለምን ይህን ዕድል ይጠቀማሉ? ተመራጭ ስፍራ፣ አስደናቂ እይታ፣ ሰፊ ምርጫ እንዲሁም ምቹ ክፍያ እስከ 20% የሚደርሱ ልዩ ቅናሾች ይጠብቅዎታል። በግቢ ውስጥ ትምህርት ቤት፣ የጤና ማዕከል፣ ስፖርት ሜዳ፣ መዋኛ ገንዳ፣ ሰፊ የመኪና ማቆሚያዎች ይገኛሉ። በ10% ቅድመ ክፍያ ብቻ የቤት ባለቤትነትን ህልምዎን እውን ማድረግ ይጀምሩ። ቀዳሚዎች የሚሆኑት ሁሌም ተጠቃሚዎች ናቸው። አሁኑ ያገኙን የቅንጦት ሕይወቶን አካል ይሁኑ። ቀድሞ ለመጣ ቅድሚያ ይስተናገዳል። ከአገር ውጪ ያላችሁ ደግሞ በወኪል መግዛት ትችላላችሁ። ለበለጠ መረጃ ብሩክ ይፍጋ፣ የገበያና ሽያጭ ባለሙያ፣ ራስ ሆቴል።